በርካታ የሆኑ መዳረሻዎች አሉ። ከነዚህ መዳረሻዎች ውስጥ አንዱ ምን ገኝበት አሁን ያብራው አጽባ ፍርስራሽ ህንጻ ያለበት እዚሁ ከተማ ነው ያለ ነው። አጼ በእደ ማርያም የተባሉ ይሄንን አሁን አገልግሎት የሚሰጠው ይሄንን ክቡን ቤተክርስቲያን ማለት ነው በ1460 ዓመተ ምህረት አሰሩ ይላል። ያው መርጦለ ማርያም ምቹ ነው። የኢንታንጀብል የሆነው የአብነት ትምህርት በዚህ ገዳም ውስጥ በከፍተኛ ደረጃ ይሰጣል። ብዙ ሊቃነ ጳጳሳት ወጥተዋል ከዚህ ጉባኤ ቤት ይቆማል።